ውድ የተከበራችሁ ወንድሞቼና እህቶቼ ሙሉኩ ኒል ወይም የአባይ ንጉሶች በሚል ርዕስ የጀመርነውን ፕሮግራም ዛሬ ለየት ባለና በጣም ደስ በሚል ፕሮግራም እንጀምራለን። እንደምታውቁት የአባይ ጉዳይ በጣም ተፋፍሞ የመጨረሻው ደረጃ ላይ የደረሰበትና በአፍሪካው ሕብረት የቀጠሮ መሰረት ኢትዮ ግብፅና ሱዳንን የማስማማት ሂደት ላይ 2 ቀን ብቻ በቀረው ሁኔታ ዛሬና ነገ ፕሮግራሙ ወይም ውይይቱ እየተካሄደ ነው። በዚህ መሀል ጠቅላይ ሚኒስትራችን ዶክተር አብይ አህመድ የውሃው ሙሊት ጉዳይ የማይቀር መሆኑን ማወጃቸው ያንን ተከትሎ የግብፁ ሚዲያም የሌሎቹ ሚዲያዎች በተለያዩ ሁኔታዎች የሚያደርጉት የኢትዮጵያን የመኮነን ሂደት፣ በሌላ ጎኑ ደግሞ የተወሰኑት ኢትዮጵያን በመረዳት ደግሞ ይህንን ልታደርግ የቻለችበትን ሁኔታዎች ዲፌንድ የሚያደርጉና የሚከላከሉ እኛንም ጨምሮ በአጠቃላይ አየሩ በጣም ውጥርጥር ባለበት ሰዓት ነው ያለው። ኢትዮጵያ ያላት አቋም በጣም የሚያስደስት ነው። ውሃው ይሞላል ነው ይሞላል ነው። ያ ነገር ውስጣችንን ተስፋ በጣም ሞልቶት፣ በእኔ በኩል በጣም ደስተኛ ነኝ። በጣም ጥሩ ነገር ይሰማኛል። እናም ምንም አትጠራጠሩ፣ ውሃው ይሞላል ይሞላል። ከዚህ በኋላ ይህንን ውሃው ከመሞላቱ ጋር ይሁን በአባይ ጉዳይ ላይ ተንተርሶ የተለያዩ ሚዲያዎች ስለ አባይ እየተናገሩ ባሉበት ሁኔታ እኛም እንደ ኢትዮጵያውያን በተለይም የአባይ መነሻ እንደመሆናችን እኛም የቻልነውን ያህል ስናደርግ ቆይተን ነበረ። ከዚህ ውስጥ በኢትዮጵያዊቷ እኔ በአንድ ፕሮግራም ላይ ከአልጀዚራ እንደዚሁም ከሌላ ቴሌቪዥን የዚህችን እህታችንን በቲክቶክ አንድ በጣም ደስ የሚል ምሳሌ 3 ብርጭቆችን አስቀምጣ ውሃ እየቀዳች ስታሳይና የግብጾችን እምቢተኝነት፣ እብሪተኝነት፣ ውሃው ከኛ መነሻነቱን የካደ የሆነ አካሄድ፣ ታሪካዊ መብታችን የመሳሰሉት የሚለውን አካሄድ ይሄ ውሃ የኔ ነው፣ ከፈለጋችሁም ትሰጡኛላችሁ፣ ካልፈለጋችሁም ደግሞ ትሰጡኛላችሁ በሚል የጥጋብ አይነት አመጣጥ የመጡትን ግብጾች ትንሽ ያስተነፍሳል ባለችው አይነት በራሷ ስታይል ያደረገችው ነገር ዓለምን ቀልብ የገዛ ሆኖ በአልጀዚራ በጣም ትልቅ ቁጥር በዓለም ላይ የሚታይ የሆነ ሚዲያ ላይ ለመታየት በቅታ ነበረ። እስኪ ዛሬ እሷን በአካል ወይም ደግሞ በቪዲዮ ይዤላችሁ ቀርብ ያለሁኝ። እኔ በበኩሌ የተሰማኝ ደስታ እሷን ስላገኘኋት ልክ በአካል አጠገቤ እንዳገኘኋት ነው ደስ ያለኝ። በጣም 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 የምታኮራ እህት ናት በዚህ ስራዋ። ብዙዎችም አሉ፣ የተለያዩ ቪዲዮዎች ይደርሱኛል፣ ግን ሁሉንም ለማስተናገድ ስለሚከብድና ይህ የእሷ ግን ቢያንስ በአልጀዚራ በጣም በዓለማችን በአሁኑ ሰዓት ትልቅ ተጽዕኖ ያለውና በተለይም በአረቡ ዓለም ላይ ቁጥር 1 በመባል የሚቀመጥ የሆነ ሚዲያ ላይ ለመታየት የበቃ የሆነ ትዕይንት ነበረ የሰራችው። እሷን ተከትሎ ግብጾች በጣም ለመልስ የሚሆን የመልስ ምቶችን በጣም ብዙ ሰርተዋል። ከአንዱ የመልስ ምት ለምሳሌ ግድብ ሰርተው እነሱም እሷን ካመጡ በኋላ እዋቲች ኢትዮጵያ የምትለንን ምናምን ብለው ግድቡን ደግሞ በሮኬት ሲያፈርሱ ምናምን የሚያሳይ አንድ ቪዲዮ አይቼ ነበረ። እና ሌላም ሌላም ብዙ ነገሮች በዚች እህታችን ሰበብ ዓለም የሰማው ነገር አለ። ቢያንስ የኢትዮጵያን የአባይ ባለቤትነትን ለማሳየት ያደረገችውና የተጠቀመችው የራሷ የሆነ ልዩ የሆነ ተሰጥኦን የገለጸችበት እንደዚሁም ውስጧ ያለውን ለሀገሯ ያላት ፍቅር የገለጸችበት ነገር ነው። እኔ በበኩሌ አስደስታኛለች። እህት አበባ ወልዱ ትባላለች። ስሟንም እንኳን ሳናቀው በኒክ ኔሟ ነበረ። በቲክቶክ ላይ ኒክ ኔምሽ ማን ነበረ? ዮሐና። ያ እኛ የምናቃት እንግዲህ ዮሐና በሚባል ነው። እህት ዮሐና፣ እስኪ በቀላሉ ስለ አንቺ ንገሪን ትንሽ። ማለት የት ነው የት ሀገር ነው ያለሽው? ምን እየሰራሽ ነው? የመሳሰሉትን እህቶች ወንድሞች በዓለም ላይ እንዲያውቁሽ ማለት ነው። የምኖረው ዱባይ ነው። የምሰራውም ሰው ቤት ነው ያለው። ይሄ ነው በቃ።
ኦኬ ዱባይ ነው እንግዲህ አንድ ሶቤት ነው አባባል ሶቤት ነው የምሰራው። ከልጅነቴም ጀምሮ ኢትዮጵያ የሚባል ነገር ሲነሳ አባቴ የሆነ ሾክድ ነው የሚሆነው። እሱ ነው ፍቅር ያስታየ የኢትዮጵያ ዊነት ከቤተሰብህ ከጎረቤትህ እያየው ያደግከው ነው። ስደት ደግሞ ስትወጣ ያው ተከትሎ ግን ያደግክበትን ይዘህ የምትወጣው ገብቷል። ያ ነው ለሀገሬ ምክር እኔ ልዩ ፍቅር አው እንግዲህ ኢትዮጵያዊነት ያው ደም ነው። ይህ አቶ ለማ መገርሳ የገለጹት አባባል ነበረ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ኢትዮጵያዊነት የትም ይዘነው ስንሄድ አብሮን የሚከተለን የሆነ ማንነታችን ነው። ይሄ በሃይማኖትም ጭምር ደግሞ እንደዛው ማንም ሰው ከተፈጥሮ የሆነና ሊሸሸው የማይችል የሆነ የሀገር ፍቅር ነው ወይም ደግሞ ስሜት ነው እና ማንም ሰው ሊሸሸው አይችልም፣ ከሃዲ ካልሆነ በስተቀር። ማለት የራሱን የሚሰማውን ነገር መደበቅ ወይም መሸሽ በሌላ ምክንያት ወይም ደግሞ ማሳየት ካልፈለገ በስተቀረ ማለት ነው። ስለዚህ ሁሉም ሰው ሀገሩን እንደሚወድ ምንም ጥርጥር የለንም። የተለያዩ የፖለቲካ ነገሮች ምናምን ተጽዕኖዎች ቢኖሩም እነዛን ፖለቲካውን ያበላሹትን ተጽዕኖ ያሳደሩትን ነው እንጂ መጥላት ያለብን። ሀገሪቷን ግን እንደ ሀገር መጥላት አንችልም። ሌላ አንድ ጥያቄ ልስጥሽና እህቴ አበባው አበባ፣ በጣም በጣም ነው ደስ ያለኝ በነገራችን ላይ ስላገኘሁሽ እና ብዙ ወንድሞችና እህቶች ደግሞ በፌስቡክ ላይ በሚሰጡት ኮመንት በጣም በጣም ደስተኞች እንደሆኑና እንደው ምን እናርጋት ይችል ልጅ እንደው የልባችንን ነገረችልን ምናምን ነው እያሉ የነበረው እና የእነሱንም ፍቅር ላንቺ ላድርስልሽ። እስኪ በአባይ ጉዳይ ላይ አሁን የመጀመሪያ ነው ክሊክ ያደረገብኝ ብለሽ የምታስቢው ስለ አባይ ጉዳይ ድሮም ጀምሮ ነው ወይስ አሁን ሰሞኑን በሚደረገው ጉዳይ ነው? መቼ ነው ይህ የአባይ ጉዳይ ላንቺ እንደ ትልቅ ኢሹ የሆነው? መቼ ነው? አባቴ በዚህ አጋጣሚ አባቴ ሹፌር ነው፣ ጋይደር ነው። ገብቷል። እና ሁሌ በየአካባቢው የመሄድ ቻንስ አለው። ከልጅነቱም ጀምሮ ሹፌር ነው። እና ሁሌ ሰው ሲቸገር ክፍለ ሀገር ሄዶ ሲመጣ እኛ ያንን የሚያክል ንብረት እያለን ይህንን የሚያክል ነገር እያለን ለምንድን ነው የምንቸገረው? እናቴ ስደት ላይ ነበረች፣ ሳውዲ ሄዳ ነበረ። እና በጣም ነው የሚያዝነው ይህንን የሚያክል ውሃ ይዘን ይህንን የሚያክል አገር ይዘን ለምን ሲባል ብሎ ሲናገር ፎቶግራፍ እያነሳ ያመጣል። ብዙ ፎቶግራፎች አሉት። ብዙ እንትኖች አሉት፣ ፎቶዎች ምናምን አሉት። እነሱን በማየት ሁል ጊዜ ማለት ነው ውስጤ ይሄን ነገር ወይ ወደ እኛ ተመልሶ እኛ የእናትና የአባቶቻችንን መሬት ይዘን ያኔ በገበሬም ያለውም ገበሬውም እኮ ይሰለችዋል። የከተማውን ሕዝብ ብዙ ነገር በሚሰራበት ሰዓት የሆነ ሰፖርት የምታደርገው ነገር ይፈልጋል። ገብቷል። እያንዳንዱ አሁን ወደ አፋር ክልል፣ ወደ ትግራይ፣ ወደ ወሎ የተራቡትን እኔ አሁን እዚህ በመጣው ሰዓት ሽንኩርት አላችሁ ወይ ተብዬ ተጠይቄያለሁ። ገብቷል። እና በጣም የሆነ ከፍተኛ ባለስልጣን ቤት ነበረ የምሰራው። ቀና ብለህ የማታይባቸው ቤት ውስጥ ነበረ የምሰራው። እግዚአብሔር ምስክሬ ነው። ከተማሽ ሂጂ ጎግል ሰርች አድርጊና ኢ ነው ያልኳት። እናንተ የምትበሉት ኤክስፖርት ነው፣ እኛ የምንበላው ከጓሮ ነው። ዲፈረንታችን ይሄ ነው። ገብቷል። መጀመሪያ እኔ ከልጅነቴ አባቴ በጣም ውስጡ ቁጭት ኖሮበት ነው ያደገው። ለምን እኛ ይሄ ሁላ ነገር ኖሮ በፍቅር የሆነ ነገር ሰርተን በሀገራችን ላይ መኖር የምንችል ነን? አስበዋል። እኔ እናቴ ተሰዳ፣ እኔም ተሰድጃለሁ። የእኔ ልጆች መሰደድ የለባቸው፣ እህቶቼ ወንድሞቼ መሰደድ የለባቸው። ገብተዋል። እነሱ አሁን ሚዲያውን እኔ በነገራችን ላይ እንደዚህ የኢትዮጵያ ሚዲያ ምናምን አልጠቀምም፣ ከኢትዮጵያ ከወጣው ጀምሮ ማለት ነው። እማየው የእነሱ ሚዲያ ነው። መንግስታቸው ምንድን ነው የሚያደርግላቸው? ሙሉ ሚዲያውን ሰጥቷቸዋል። የሚያድጉትም እድገታቸው
አባይ የእነሱ መሆኑን ነው የሚያውቁት። ከእነሱ መውጣቱን እኛ እንደምንሰርቃቸው አድርገው ነው ያሳደጓቸው። ከኢትዮጵያ እንደሚሄድ አያውቁትም። ገብቷል። ስለዚህ ይሄ የእኛ ነው ብለህ ስትላቸው ኖ የእናንተ አይደለም፣ ይሄ ነገር የእናንተ አይደለም፣ ከእነሱ ነው እየሰረቃችሁ ያላችሁት። እና በጣም ሼም በቃ በሄድክበት ረሀብተኛ ምናምን ያኔ እንግሊዘኛውንም አረብኛውንም እስከምትለምደው ድረስ ጎግል ሰርች ነበረ የምላቸው። እኛ ድሃ እንዳልሆንን ብዙ ነገር እንዳለን ሀታ ሌላው ይቅር፣ ወርቅ ከየት ነው የሚሸጠው? ከእኛ ሀገር አምጥተው ለእኛው ነው የሚሸጡልን። ወርቅ የሚወጣው የውጭ ወርቅ ውጭ የውጭ ወርቅ ተብሎ የሚባለው ከኢትዮጵያ ምድር የወጣ ነው። ከሻኪሶ እና ከወለጋ የሚወጣው ወርቅ ነው። ወርቅ እንኳን ብለው ሲሸጡልን ማለት ነው። ያ ያናድደኛል። ሜዲን ኢትዮጵያ የሚባል ነገር የለም። ከምስር አቅም ራሱ ከምስር አቅም በኢትዮጵያ አፈር በኢትዮጵያ መሬት በቅሎ ሜዲን ፊሊፒን፣ ሜዲን ሱዳን፣ ሜዲን ኢጂፕሽያን ተብሎ ነው የሚሸጠው። ይሄ ኢትዮጵያ ነው ስትላቸው ኢትዮጵያ እኮ አያመርትም እንዴ? ሱዳንና ግብጽ እኮ የሚያመርቱት በኢትዮጵያ ውሃና አፈር ነው ብላ ስትላቸው ይከራከሩሃል። እና ይሄንን ቪዲዮ ልሰራበት የቻልኩት ለሊት ነው ተኝቼ እንቅልፍ አልወስድም ሲለኝ ቲክቶክ ላይ ገባው ዝም ብዬ ማለት ነው። ከዛ አንዱ ሱዳንን አውጥቶ እኛን በቧንቧ እንደዚህ አድርጎ ሲያባረር አየሁት። አንተ እንደሱ የምታረግ ከሆነ ለሊት ነው እግዚአብሔር ምስክሬ ነው። በቲሸርት ብድግ አደረኩኝና ወጣሁኝ። በዚች ማድ ቤት ውስጥ ነው ቁጭ ብዬ ቀረጽኩት። ያ ኩባያውን የጠረኩበት ምክንያት ድሮ በጣሊያን ጊዜ እናትና አባቶቻችን ጣሊያንን ሲያባረሩ ከነጫማቸው አላባረሯቸውም፣ አቧራቸውን አቧራውን ጠርገውን ያባረሯቸው። አባቴ እንደዛ ብሎ ይነግረኝ ነበረ። አቧራው ጥርግ አድርገው ይህንን ተምሳሌት ስለሚያውቁት እንዲገባቸው ብዬ ነው። አፈሩም ውሃውም የኛ ነው በሚል ነው የጠረጉት። ጨርቅ እንኳን አልጠብቅም በራሴ በለበስኩት ነው የምጠርገው የሚለው ነው። እና ብዙ ነው ከብዙ አቅጣጫ በጣም ከብዙ አቅጣጫ ማለት ነው። እንዴት እንደዚህ ታደርጊያለሽ? አሁን አንድ ሰው የሚመስላቸው አንድ ኢትዮጵያዊ ማንኛውም አረብ የሚያስበውን አስተሳሰብ ነው የምነግርህ። ማንኛውም ኢትዮጵያዊ ከሀገሩ ሲወጣ ተመልሶ የሚሄድ አይመስላቸውም። በቃ ስለ ሀገሩ ምንም ነገር የሚያገባው ነገር የለም ብለው ነው የሚያስቡት። ለምንድን ነው ቢሮ ተጠርቼ ለምንድን ነው ይሄንን ስራ ይሰራሹ? ያኔ ስማቸውን አልጠራለ፣ ምክንያቱም አደጋ ላይ ሊጥሉኝ ይችላሉ። ተጠርቼ ለምንድን ነው እንደዚህ የሰራሹ ብለው ሲሉኝ ይሄ የኔ ሀገር ነው የተቀመጥሽው የሰው ሀገር ነው አለኝ። ኦፍኮርስ የሰው ሀገር ነው የመጣሁት፣ ሰርቼ የድካሜን የለፋሁበትን ይዤ ሀገሬ ገብቼ ዶሮም አርብቼ ምንም ሰርቼ በሀገሬ መሬት ላይ መኖር እንጂ እዚህ መቆየቱ ፍላጎት የለኝም። ማንኛውም ኢትዮጵያ ማንንም ጠርተህ ብትጠይቀው የተወሰነ ሳንቲም ቢያገኝ ያንን ሳንቲም ይዞ ወደ ሀገሩ እንጂ የሚሮጠው እዚህ ልኑር የሚል የለም። የፈለገ ቢመቸው ቢደላው ማንም ኢትዮጵያዊ ብጠይቀው አገሬ መግባት ነው የሚፈልገው። አያገባችሁ እናንተ የኛ ሀገር ተቀምጣችሁ አያገባችሁ ሲሉ ከፈለጋችሁ ይሄ ማለት በአንቺ በዚህ በቪዲዮ ምክንያት በምን አወቁ አድራሻሽን? ያ ግን ቪዲዮውን አቃል ስለቃ ያንን ቪዲዮ ኢጂፕሽያን የኔ ፓስፖርት አለው ሰውዬ ሜዲካል ምናምን እሱ መውሰድ አይችልም። ያኔ ስፖንሰሪ እሱ ሆኖ እንዳለ የእሱ አሰሪ የእሱ ማለትም እንደ ሹፌር ምናምን እንትን የሚለው እና ፕሮሰስ አዎ አብሮት የሚሰሩ አሉ። ከዛ ቀጥታ ያንን ፓስፖርቴን እና እንትኔን ይዘው ሰውዬ እግዚአብሔርን የምሬን ነው የምልክ የሆነ መብረቅ የመታው ሁላ ነው የመሰለኝ እየተንቀጠቀጠ ነው ስልኩን ላይ ደወለልኝ። ምን ሆነሽ ነው? ለምንድን ነው እንዲህ የምታደርጊው? ምናምን ነገር ሲለኝ እሱን አረጋግቼ ሁለተኛ ይህን ነገር አልሰራም ሶሪ፣ ምክንያቱም እሱን ማረጋገት አለብኝ። በጣም አስፈራርተውት ነው የተናገሩት። ከዛ በሁለተኛው ቀን ተጠርቼ ተናገረኝ። በቃ ይሄ አገሬ ነው እነሱ ነው የጀመሩት። እንዲያውም እኔ የተለያየ ቪዲዮዎች አውርጄ ያስፋቸው ቪዲዮዎች ነበሩ ከስድብ ጭምር ማለት ነው። ይህንን በማየት ነው
ስለዚህ እናንተ ይሄ አገራችሁ ስለሆነ የሀገሩን ህግ አከብራለሁ። ምክንያቱም በቃ ማንንም እዚህ ሀገር ተቀምጠ ጀጅ ማድረግ አትችልም። ያንን ስለማላቅ ነው የሰራሁት። ግን ይሄን ነገር ስታይ አንተ ራሱ አያስችልህም ብዬ አሳምኛቸው፣ ሌላ ነገር ስማቸውን ያውም እንዲያውም የጠቀመኝ እኔ ባንዲራ ለማድረጌ ነው፣ የእነሱን ባንዲራ ለማድረጌ ነው። በወንጀል ሂሳብ ሰውንና ሰውን በአገርና አገርን በማንትን ለማለት ምንድን ነው ያልተጠየቁት ባንዲራ ለማድረጌ ማለት ነው። እና ይህ ነገር አታርጊው ምናምን ነገር ሲሉኝ እኔ ቃል አልገባም ነው ያልኩት። ጎበዝ። በነገራችን ላይ እነሱ እኮ ባንዲራውን ሁሉ እያደረጉ ነው እነሱ የሚሰሩት። አሁን በቴክኖሎጂ እዚህ ሀገር አሁን ያለሁበት ሀገር ላይ ማለት ነው ሆነ ማንንም ሰው ጀጅ ማድረግ አትችልም። የፈለገ ነገር ቢሆን ይመጡልሃል ቤትህ ቀጥታ ማለት ነው። ሀታ የምታወራውን ስልክ ሁላ ይጠለፋል። ምክንያቱም ለደህንነታቸው ነው። ይህንን ለምን እንደዚህ ያደረጋችሁ ማለት እኛ አንችልም። ምክንያቱም አንደኛ አገራቸው ነው የመጣ ነው። ሁለተኛ ምን እንደምንለው ምን እንደሚባል እኔ በቋንቋቸው ነው የሰራሁት። ለምን በቋንቋሽ አልሰራሹም ሲለኝ እነሱ የሰሩት በሚገባኝ ቋንቋ የሀገሬ ልጆች በሚሰሙት ቋንቋ ነው እና ኮሜንት ያነቡልኝ ነበረ። እኔ ኮሜንቱ ምንም አያደርግልኝም። እኔ መስጠት የምፈልገው ሰጥቻቸዋለሁ በሚረዱት ቋንቋ በራሳቸው ቋንቋ ነው። እነሱ ሚዲያ 3 ሰዓት 4 ሰዓት መንገድ መንግስት ፈቅዶላቸው በጣም በብዙ ሁኔታ በብዙ ደረጃ ሆነው ተስፋፍተው እያሳመኑ ህዝብ ያሉትን እኔ ገብቼ መሀል ላይ ያፈረስኩባቸው ይሄንን ያደረግኩት። ማንኛውም ሰው ውሃ ቀርቶ ምን ብሎ ነው ውሃ ዝም ብሎ ድምፃቸውን አጥፍተው፣ ግን እኔ ቋንቋውን እችላለሁ የተሰማኝን የገለጽኩት። ምክንያቱም አገሬ ነው፣ ነገ ዞር የምገባባት ኢትዮጵያ ነች። ኢትዮጵያና ኢትዮጵያ ነች፣ በቃ አለቀ። ከዛ ወዲያውኑ ይህንን ቪዲዮ እንደተለቀቀ ማለት ነው ረብሻውን ላኩልኝ። የእናንተ ሀገር ማለት ይሄ ነው ሲለኝ፣ እንግዲህ ይሄንን ቆሰለ ብለህ አትተውም አትጥለውም፣ ቆርጠክ አትጥለውም፣ ተባብለዋል አባብለህ ታድነዋለህ። ከዚህ በፊትም እኔ የሆነ ቪዲዮ ለቅቄ ነበረ፣ እሱን ራሱ አስነስተውኝ ነው አብይን እንደግፈው ከአብይ ጎን እንሁን፣ ጥላቸውም ፍቅሩም ምኑም እዛው እንዳለ ሆኖ ሌላ ሶስተኛ ወገን ሰው አራተኛ ወገን ሰው እንዳይገባብን ፕሊስ፣ የፈለገ ነገር ቢሆን አብይ ከአንተ ጋር ነን። አሁንም እኔ እግዚአብሔርን የምሬ ነው የምልክ፣ በገንዘብም ይሁን በምንም ጉልበትም ይሁን በምንም እኔ ዝግጁ ነኝ። እኔ በራሴ መንግስት ይሄን አድርጉልኝ፣ መንግስት ከእናንተ ይሄን ፈልጋለሁ ብሎ እሱ እስከሚናገር ድረስ ነው እኛም እኔ የምጠብቀው። በምንም ይምጡ በምንም እነሱ አሁን የሚያስፈራሩን እኛ ወታደራችን እንደዚህ ነው። የኢትዮጵያ ወታደር እኮ እንኳን ለእነሱ አይደለም ለጣሊያንም አልተበገረም። ወንድሞቻችሁ የት ሂደው ነው በስልኩ ላይ እየተደወለ ወንድሞቻችሁ የት ሂደው ነው ወንድ የላችሁም ወይ ብለው ሲሉ፣ የእኛ ወንድሞች ያሉት ሜዳን ነው ስራ ላይ ናቸው፣ ሜዳ ላይ ናቸው። የሚፈልግ ካለ ይውረድ በታች ይውረድ ብዬ ነው መልስ የሰጠኋቸው። እና በጣም ደስ ይላል። በነገራችን ላይ እነሱ በመሳደብ ደረጃ ምናምን ያው እንደፈለጉ ይሆናሉ፣ ግን ሌላው ሰው ሲናገር ያግዳሉ። እንደውም እኔ ትላንትና አንድ ቪዲዮ አግኝቼ ነበረ፣ በጣም የሚገርም ኩዌታዊ ነው እና ይህ ኩዌት ከኩዌት ሆኖ ያውም በጣም ታዋቂ የሆነ የመሐመድ ሞላ ይባላል እና በጣም ይሳደብ ነበር። በተለይ የትላንትናው የጠቅላይ ሚኒስትር የዶክተር አብይ መግለጫ በጣም እንዳበሳጨውና እናንተ ማናችሁ ከግብፅ ጋር ብሎ ያውም ኩዌታዊ ሆኖ ነው። ከተቻለና ሁኔታዎች ከተመቻቸልን ከአበባ ጋር ከጨረስን በኋላ ያኛው ቪዲዮውን ራሱ አሳይቻችሁ ለእሱም በአረብኛ ሌላ ጊዜ መልስ እናዘጋጅለታለን። ግን ለእናንተ እንድታውቁት ምን ያህል እነሱ የፈለጉት እንደሚያደርጉና የእኛን ሰዎች ደግሞ ያው ገና እችን ሰራች ብለው እንደሚያሰቃዩዋት ነው። አበባ ሌላ ምትይኝ ነገር አለ ከዚህ ጋር ተያይዞ? እኔ የምላችሁ ነገር ለኢትዮጵያ ወጣቶች የምላችሁ ነገር አሁን በሀገራችን ላይ ሶሪያኖችን መስለው መሳሪያ ያስገባሉ። በጣም ኢንፎርሜሽን በጣም የታወቀ ነገር ነው። ቁጭ ብለው የሶሪያኖችን በመምሰል እዚህ ሀገር ውስጥም ሆነው
ብር እየሰጧቸው ኢትዮጵያዊነታችሁን ቀይሩ፣ ፓስፖርታችን ይሄ አይደለም በሉ እየተባሉ ነው ያሉት። በየሀዲቃው እንደዚህ እየዞሩ ማለት ነው፣ ብር እየሰጧቸው ለእህቶቻችን። ስለዚህ በብር አይገኝም ሀገር፣ የሚገኘው እኛው ለእኛው። እኔ ባጠፋ አንተ ብትገስጠኝ፣ አንተ ብትናገረኝ ያንተን ነገር ምን ነው። እኛ የጎረቤት ወንድሞቻችን እኳ እየተደረግን አይደል እንዲያደግ ነው። ስለዚህ መንግስት ቢያጠፋ የሀገር ሽማግሌ የሃይማኖት አባቶች አሉ። የምንጠያየቀው በዛ እንጂ ሶስተኛ ሰው ይሄን ሁላ ረብሻ እንዲፈጠር ያደረጉት እነዚህ ናቸው። ከዚህ ሌላ ሶስተኛ ወገን ሰው አራተኛ ወገን ሰው አናስገባ። እኛው ለኛው ከተጣልተናል፣ እዛው አህያ ለአህያ ቢራገጥ ጥርስ አይሳበርም። እዛችሁ ሚዲያ ላይ አናውጣው። ሚዲያ ላይ ተወጣተን አንሰዳደም። ያላደግንበትን አናደርገው። አላደግንበትም። ይሄንን እኔ የምነግራችሁ የኢትዮጵያን እህቶቼና ወንድሞቼ የአንዱን ቪዲዮ ለአንዱ አንቀባበል። ሁል አንድ ነገር ያልተመቸ ነገር እኔን የማይመለከት ነገር ከሆነ ብሎክ ማድረግ። ሰው ካላየው እኮ ያ ሰው ይሰለቸውና ይተወዋል። ይሄንን ነው የምለው። ልክ ነው። ይሄ በተለይ በሚዲያ ላይ ሰዎችን ለሰዎች የሚያጋጩትን አሁን ላይ በኢትዮጵያው የራሱ የሆነ አቋም እየተወሰደ ነው። ግን እኛ ጋር ደግሞ በውጭው ዓለም ክፍት ነው ተብሎ አረቡም ዓለም ላይ ማንም ሰው ከቤት ሆኖ የፈለገውን ማድረግ ይዟል። ግን በነገራችን ላይ ቪዲዮ ልክልሃለሁ። ህግ ግን አለ፣ ባይዘው ህግ አለ። አንደኛው ህግ ምንድን ነው? እኛ በፌስቡክ ላይ ብዙ ጊዜ እኛ ጎበዞች ከሆንን እና ጥሩ ያልሆነ በተለይ በጣም መጥፎ የሆኑ ነገሮችን የሚያራምዱ የሚሳደቡ፣ ዘር ከዘር የሚያጋጩ፣ ሃይማኖት ከሃይማኖት የሚያጋጩ ኃይሎች ካሉ ገብተን እዛ ውስጥ ይህ ቪዲዮ እንዲህ ነው ብለን ገልጸን ማሳጣት እንችላለን። ይሄን ብዙዎቻችን ማድረግ እንችላለን። በጣም የሚገርመው ግን የሚገርመው እህቴ አበባ አሁን እንደምንቺ እንኳን እንደዚህ የምናወራውን ቁም ነገር ብዙ ሰው ላያየው ይችላል። የሚገርመው ግን የሆነ ተሳዳቢ ሰው ግን በአንድ ጊዜ ላይቭ የሚታየው ቁጥርና ቁም ነገሮች የሚታዩት ልዩነቱ ነው። ስለዚህ እኛው ነን ራሳችን ነን ስድብንም ሆነ መጥፎ ጋጠወጥነትን እንዲሁም እርስ በርስ የሚያጫርሱ ሰዎችን ጆሮ እየሰጠን እንትን የምንላቸው የምናወፍራቸው፣ አንደኛ ገንዘብ ይከፈላቸዋል በዩቲዩብ። ስለዚህ በገንዘብ እንደደጎምናቸው ሁሉ ነው የሚቆጠረው። ስለዚህ በጣም ጥሩ ፖይንት ነው ያነሳሽው። በጣም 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 ትልቅ የሆነ ፖይንት ነው ያነሳሽው። ማለት እያንዳንዱ ሰው በዚህ ጉዳይ ቢሰራበት ናቹራል የሆነ ነገር ነው ያለሽ አንቺ ከጎረቤትሽ ከቤተሰቦችሽ። ይሄም ነው እኛን የሚያዋጣን። ከዛ ውጭ ያለው ግን እንዳልሽው ወይ በገንዘብ የመጣ ነው የመሳሰል ነው ማህበራዊ ኑሮ ማንኛውም ኢትዮጵያ በር ተዘግቶበት አይደለም ያደገው። ሰፋ ባለ ህብረተሰብ ውስጥ ነው ያደገ ነው። ኢትዮጵያዊ ማለት ሳትወድም በግድህም ተሳስረ ተቆላልፈህ ነው። በደምም ይሁን በስጋም ይሁን በሃይማኖትም ይሁን በምንም አንድ ነን። እንግዲህ አንተ እዚህ ይሄንን ጣት አልተመቸኝም ብላ ቆርጦ እኛ በቃ ይሄ ነው ማመን ያቃታል። ይሄ ነው የእናትና አባቶቻችንን ያወረሱንን ነገር አጥፍተን ሌላ ነገር ነው እየጨመርን ያለ ነው። በተለይ ደግሞ ትልልቅ ሶሻል ሚዲያ ያላቸው ሰዎች እነሱ ናቸው። እነሱን እየተከተልን እሷ ምንድን ነው በእልህ የምትናገረውን ነገር ሌላ ሰውን ጭንቅላት ውስጥ እየከተተች መሆኑን አታውቅም። ገብቷል? ያቺ ልጅ ተቀብላ እኔ አሁን ብዙ ልጆች ደህና ዋላችሁ፣ እንደምን አደራችሁ፣ ደህና ዋላችሁ ዘተላቸው ዝም የሚሉ ካሉ አንደኛ ሰላምታ እግዚአብሔር ነው፣ ሁለተኛ የሀገሬ ልጅ ነች። ገብቷል? የዚህን ያህል ደረጃ ደርሰናል። በቃ የማትፈልግ ከሆነ እኔ አሁን እዚህ ጋር አንድ ሰው የማትፈልገው አይነት ሚዲያ ላይ የሚወጣ እንደዚህ የሚያደርግ ከሆነ ብሎክ ማድረግ፣ ሪፖርት ማቅረብ። እኔ ምን ቸገረኝ? እኔ ምን አገባኝ? እንዴ ለምን አያገባኝም? እሷ ወታ ስትናገር እኮ ኢትዮጵያኖችን ነው። እቺ ወይ አበሻ ነች፣ እቺ ኢትዮጵያ ነች ለምን ይባል? አላደግንበትም፣ ይሄንን ነገር አላደግንበትም። ፕሊዝ እኔ የምላችሁ ነገር የወጣ ነው፣ ስራ ልንሰራ ነው፣ ሀገራችን ልንገባ ነው። እዚህ ጋ እኔ ስበጠብጥ፣ እዚህ ጋ እኔ ስረብሽ፣ እዛ ጋ የኔም አባት የኔም እናት የኔም ልጅ ትጨፈለቃለች። ከዚህ የበለጠ ደግሞ አገር እያጣን ያለ ነው። እነሱ የሚፈልጉት ይችን በግርግር አድርገው ያችን ነገር ለመምታት ነው። ኖ አይሆንም።
በምንም ቢሆን በምንም ነገር በገንዘብም ይሁን በሞራልም ይሁን በወታደርም ድጋፍም ይሁን ምንም ይሁን እኛ ከአብይ ጎን ነን። በቃ ይህን ሰውዬን ነገረ ስራውን ልንጠላው እንችላለን። ሰው ደግሞ ማንም መላክ አይደለም ወይ እግዚአብሔር አይደለም። እግዚአብሔር ይቅር ይበለኝ፣ ፍጹም እግዚአብሔር ነው። ትንሽ ትንፋሽ እንስጠው፣ ይህንን ሰውዬ ትንሽ ትንፋሽ እንስጠውና ከዛ በኋላ እስቲ እንየው እንዴ። ከዛ ሌላው ብዙ አንድ ሰዎች ነገር አንስተሻል፣ አንድ ነገር ስለማገዝ። ዛሬ አልጀዚራ ላይ እንዳጋጣሚ አንድ ፕሮግራም ነበረን እና አንድ ሱዳኒ ሌላም አንድ እንደዚሁ ቀርበው ግብፃዊና እኔ ነኝ አንዱ የቀረብኩት እና በጣም ያሳዘነኝ መልስ ሳልሰጥበት ጊዜ ስላለቀ የወጣሁበት ጉዳይ ነው። ምንድን ነው የሚለው? ይህ ግድብ ከዚህ በኋላ በትንሹ እጥፍ አሁን የወጣውን ያህል ያስፈልገዋል ሙሉ በሙሉ ተጠናቆ ለመጨረስ። ከዚህ በኋላ የዓለም አቀፍ ገንዘብ ረዳት የሆኑ ሰዎችንም አሁን ኢትዮጵያ ባደረገችው የውል መጣስ ብለው በሚገልጹት መልኩ ውሃውን ዝም ብላ ከሞላች የገንዘብ ማዕቀብ በማስደረግ እንደዚሁም ደግሞ ሳውዲ አረቢያ ረድታለች፣ አላሙዲ ረድተዋል እና ብሎ እያንዳንዱን አንስቶ እነዚህ ሰዎችን ከዚህ በኋላ እንዳይረዷት በማድረግ ትንላለን። የእኔ መልስ የነበረው የተዘጋጀ ውስጤ ገና እንትን ልል የነበረው እስኪ መልሸው አንቺ እንደዚህ ብሎ ቢጠይቅሽ ምንድን ነው የምትይው አንቺ? አላሙዲን ማለት ነው። የማንን ወርቅ እየወጣ ሰጥቶ ነው እነሱ የሚረዱት? የጆቲን ወርቅ አርገው የሻኪሶን ወርቅ አርገው ይበሉት ማን ናቸው? ከኛ ሀገር ስለሚወስዱ የኢትዮጵያ መኖር። አሁን እኔ እኮ ባለፈው ሊቭ ላይ ወጥቼ አናግሬያቸዋለሁ። እስቲ ወንድ የሆነ ኢጂፕሻን መጥቶ ያውራኝ፣ ልብ ያለው ሰው። ምክንያቱም ኢትዮጵያ አሁን አንድ ኢትዮጵያ አንተ ኢትዮጵያ ብለህ ስትሰራ ባለሀብት ሆነ ስትገባ ከአንተ በስተጀርባ ሌላ ሀገር የለም። ገብቷል? ሌላ ሀገር የለም። እነሱ ሀገር ግን ስትገባ ከአንድ ኢጂፕሽያን በስተጀርባ ያለው ሌላ የሌላ ሰው ሀገር ባለሀብት ነው ወይ? እሱ አልተጠቀመ። አሁን እኮ እኔ የምትጮሁት ለማን ነው የሚጮሁት? እኮ ለዳው ህዝብ አይደለም። የሆነ ቪዲዮ አውርጃለሁ። የሆነ ሰውዬ ውሃ አጣን ብሎ እያለ አፈሩ እንደዚህ ሲበትን አይቻለሁ። ያ ሰውዬ በጣም ነው ያዘንኩለት። ምክንያቱም ትልቅ ሰው ነው። እንደ ሰው ደግሞ ሰው ውሃ ተጠማው ሲል ያሳዝናል። ግን እሱ ሳይጠቀም አገሩን ሳይጠቀም ለሌላ አገር ሰው እንጥቀም ማለት ምን ማለት ነው? እነሱ እኮ ለሀገራቸው ለራሳቸው የሀገር ዜጋ ላይ ቁጭ ብለው ራሳቸው ሀገር ላይ ቁጭ ብለው ድሃዎች ናቸው። ከኛ ይባሱ እኮ ድሃዎች ናቸው። እኛ እግዚአብሔር ይመስገን አንድ ሰው ሳይበላ ያድር። መስጊድ በር ላይም ብትሄድ ትሰጠዋለህ። ስትሰጠው እንኳን ፊት እጅ ያየው። ቤተክርስቲያንም ብትሄድ ስለመቤቴ ስትለው ይሰጣል። የኢትዮጵያ ሕዝብ ደግ ነው። እዛ ግን የለም፣ እንደዚህ የለም። በጣም ብዙ ድሃ ነው ያለው። እኔ እኮ የምትጮሁት ለራሳችሁ ቢሆን ኦኬ፣ ግን ሶስተኛ ሀገር እና አራተኛ ሀገርን ለመጥቀም ብላችሁ የምትጮሁት ለምንድን ነው? እስቲ እዛ ሀገር ውስጥ ያሉት ባለሀብቶች እኮ እነሱ አይደሉም? በገዛ ሀገራቸው መሬታቸውን ወስደው የሚዘሩት ያዎች ጠቅላላ የሚወጣው ወደ ሌላ ሀገር ነው የሚሄደው። አዎ በነገራችን ላይ እኔ ትላንትና በአልጀዚራ ላይ በነበረኝ ውይይት ላይ ይሄንኑ አንስቼዋለሁኝ። ያውም በኮሮና ጊዜ ኮሮና ባለበት ጊዜ ግብፅ ወደ ኢንዶኔዥያ እና ኡዝቤኪስታን የሚባል ይሄ ከአረቡ ምናምን ውጪ ማለት ወደዛ ራቅ ብላ 3 ሚሊዮን ቶን 3 ሚሊዮን ቶን እንትንና ምንድን ነው የሚባለው ቪጂተብል እና ፍሩት ያንን ልካለች ይላል። በእነሱ ዜና ማለት ነው። በጣም በቅርቡ ማለት ነው። ብትልክ እኮ ማለት ነው። እነሱ ሀገር መንግስት ላይ የሚገባ ኪስ አይደለም። ከበስተጀርባቸው የሌላ ሀገር ሀብታሞች አሉ። ገብተዋል? የሌላ ሀገር ሀብታሞች አሉ። እነሱ የሚጮሁት እኮ ለራሳቸው አይደለም። እኔ የሚያናድደኝ ታሪክ እኮ ለራሳቸው የራሳቸው ሀገር ዜጎች የራሳቸው ሀገር ዜጎች በሐሽሽ እናቶቻቸው ሳይቀር በሐሽሽ የተጠመዱ ሰዎች ናቸው። ገብቷል? ኢትዮጵያ አበባው፣ አንድ ጊዜ ቆይ፣ አንድ ጊዜ ቆይ፣ ጊዜ አለሽ፣ ትንሽ ደቂቃዎች። አንቺ አይዞሽ፣ ለሀገርሽ ነው የምትሰሪው፣ ለሀገርሽ ነው የምትጮዩ፣ ቢይዙሽም ምን ቢሉሽም። እና እነሱ ደግሞ ምን ያህል በስድቡም በምኑም ቢሆን ምን ያህል ህግ እየጣሱ እንደሚያደርጉ የሚያሳይና ያውም ኮይታዊ የሆነ ሰው
አንድ ነገር ሲል ትላንትና ሰምተነው ነበር። አሁን ከስቱዲዮ ላጫውተውና አለምዬው ይህ ሰውዬ ምን እያለ እንደሆነ ማለት ነው። እስኪ እንስማው። قام الرئيس السيسي وقال لهم بالحرف الواحد ما حدش يقدر يمس مية مصر. لجنة ثلاثية قالوا خلونا نتفاهم في توزيع المياه. فجأة تنتهي هذه اللجنة وفجأة حنخلص السد وحناخذ كفايتنا لأثيوبيا ومش حنعطي المية للسودان ومصر. كان رد السيسي ما حدش يقدر يمس مية مصر، وأنا أقولها ما حدش يقدر يمس أرض مصر وكرامة مصر وكرامة المصريين وكرامة جيش مصر العظيم. مصر حضارة وانتو زبالة، مصر كرامة وانتو بلا كرامة. بشرف بشرف العاهرة التي يدفع لها حتى تحاول الإساءة لمصر. من اللي حرك الملف؟ من يحرك الحرس الثوري الإيراني ضد السعودية؟ ومن الذي يحرك الملف سد النهضة ويهدد الأمن القومي المصري ضد مصر؟ من اللي قاعد يشعلها؟ الحرس الثوري؟ الخامة من التنظيم الإخوان الدولي اللي 24 ساعة يهدد مصر؟ من يحركها؟ من يمول مثل هذه العمليات؟ وأنا قلت لكم في السابق الهدف تدمير مصر وتدمير السعودية. أصبحت مشكلة العالم اليوم مصر والسعودية فقط، لأنهم عمودا الأمة العربية. ከዚህ በፊት ከዚህ በፊት ይህ ሰውዬ አባይ ግድብ ገንዘብ ቦንዳ በሚሰባሰብበት ሰዓት ምን ብሏል? በእኛ ገንዘብ ነው የሚያሰባስቡት። ምክንያቱም አሁን አንድ ሰው ኮንትራት ሲሆን ቪዛ ሊያስያድስ ሲሄድ እኔ ከፍላለሁ ለአባይ፣ ከደሞዜ ነው የሚቆረጠው። ያንን ነገር ኩዌት ውስጥ ሲያከላክል የነበረ ሰውዬ ነው። እህቶቻችን ቪዛቸው ተቃጥሎ ፓስፖርታቸው ተቃጥሎ በስንት እንግልት ኢትዮጵያ ውስጥ የገቡ ልጆች አሉ። የዛሬ 5 ዓመት እና 6 ዓመት ማለት ነው፣ መለስ ዜናዊ ከመሞቱ በፊት። ከዛ በፊት ያንን ይህንን ስራ ሲሰራ የነበረ ሰው ነው። ይሄ አዲስ ሰው አይደለም። አዎ፣ ይህ ሰው በነገራችን ላይ ስለሱ በተወሰነ ነገር ልንገራችሁና በትንሹ በጣም ብዙ ማለት ስለሱ በኩዌት አካባቢ ላይ በተለይ በኢራቅ እና በኩዌት በነበረው ጦርነት ምክንያት እጁን አስገብቶ በጣም ብዙ ሰዎች እንዲወዱት ሆኗል። ያው በሀገሩ በኩል ማለት ነው። ነገር ግን አብዛኛው እይታዎች እሱ በሚያስተናግዳቸው ላይ ብዙዎቹ ሰዎች አይስማሙትም። አንደኛ። ሌላው አሁን ያለውን ነገር ማወቅ የሚፈልጉ ወንድሞች ካሉ የተወሰነ ልተርጉምላቸው። ይህ ትላንትና የተደረገው የግብፅና የኢትዮጵያ ስምምነት ዙሪያ በተለይ ዶክተር አቢይ አህመድ መግለጫውን በሰጡበት ወቅት የተወሰኑ የአረቡ ዓለም ላይ የተሳሳተ አንደርስታንዲንግ እንዳላቸው ሁሉ ከዚህ በፊትም አሁንም ምንም አይነት ውሃ ወደ ግብፅ ሳናሳልፍ ሙሉ በሙሉ ዘግተን ጉሮሯቸውን የምንዘጋው አድርጎ ነው አስመስሎ ያቀረበው። አንደኛ ነገር። ሌላው በጣም የሚዋሸው አንድ በጣም የሚገርማችሁ የተማርኩ ነኝ የሚል ራሱን በዚህ አይነት ደረጃ ጋዜጠኛ ነኝ የሚል ሰው የማይለውን ነገር ብሏል። አንደኛና የመጀመሪያው እንዴት ውሃ እንከለክላለን ትላላችሁ ብሏል። ማንም ያለ የለም። አንደኛ እሱ። ሁለተኛ ሲሲ ራሱ ማለት ነው በ2015 አብዱልፈታህ ሲሲ ሄዶ ፈርሟል ከኢትዮጵያ ጋር ይሄ ግድብ እንዲሰራ ውሃው የምትለቁልን ምናምን እያሉ አሁን የሚነጋገሩት እኮ ከሲሲ ጋር። ስለዚህ ይሄ ሰውዬ ስለ ሲሲ ምንም የሚያውቀው ነገር የለም። ኢቭን ስለ ሲሲ የሚያውቀው ነገር የለም። ከዛ በኋላ እንደገና ደግሞ በጣም በሚገርም ሁኔታ ከንግግሩ በጣም ብልግና ያለበት ንግግር የሚባለው ምንድን ነው? አንደኛ ሲሲ ወይም ደግሞ አብዱልፈታህ ሲሲ እና እንደዚሁም መስር ግብጿ ከራማ ያላት ናት፣ ክብር ያላት ናት ካለ በኋላ እናንተ ግን እያለ ኢትዮጵያኖችን ቆሻሾች ናችሁ። ዚባላ ማለት ቆሻሻ ማለት። አንድ ራሱን የሚያከብር ነጭ ሽበት ፊቱ ላይ አይቼበታለሁኝ። እድሜው ደግሞ በ49 ምናምን አካባቢ እንደሆነ ራሱ
በራሱ ታሪክ ላይ ራሱን እያሞገሰ የሰራው አንድ ቪዲዮ አይችለታለሁ። እና እንዲህ አይነት ከአርባ ዓመት ያለፈው ሰውዬ ቁጭ ብሎ እንደዚህ ይቺ ሀገር ቆሻሻ ናት ምናምን ብሎ ሲሳደብ፣ አንድ ክብር የሌላት አገር ናት ይለናል እኛን። ግን ስለ ክብር እንዴት ብለን ነው ለእንደዚህ አይነቱ ሰው ምንነግረው? እና ግብፅን ክብር ያላት እና ታሪክ ያላት ናት፣ እናንተ ግን ታሪክ የላችሁም ክብርም የላችሁም እያለ በጣም የሚያስጠላ ንግግር ነበር የሚናገረው። እና ለእንደዚህ አይነቱ ሰው ሌላው ቀርቶ መልስ መስጠት ይቻላል ወይስ ጥሩ ነው አይደለም እያልኩኝ ውስጤ ነበረ። እና ቁርአን ላይ የሚለን እንደዚህ አይነት በጣም የአይምሮ ድሃዎች እና በጣም ጃሂል የሆኑ ወይም ደግሞ እውቀተ ቢስ የሆኑ ሰዎች ሲናገሯችሁ እለፉት ነው የሚለው። እና ብናልፈው ነው ወይ የሚሻለውም እያልኩ ነው። ግን ለእሱ ተከታዮች ግን የሆነ መልእክት ማለት እንዳለብን ይሰማኛል። እና በአረብኛ አንድ ፕሮግራም በዚህ ጉዳይ ላይ ሰርተናል፣ ወደፊት እንለቀዋለን ከሰሞኑ። እስኪ እህቴ አበባ ጋር ልመለስና ይህን ሰውዬ እንደዚህ ብሏል። እኛ እርግጥ እንደ ኢትዮጵያውያኖች ወደፊትም ማለት ነው ክብራችንን ጠብቀን ከሚሳደበው ጋር መሳደብ የለብንም። ለዛም ነው እኔ ያንቺን አገላለጽ በጣም የወደድኩት። ምንም እንኳን ግብጾች የሚሄዱት አካሄድ መጥፎ እየሆነ እንኳን አንቺ ግን አንተ ከማን አኹዬ፣ አንተም እንደ ወንድሜ ነህ። ስለዚህ አነ አሽረብ ወይንተ ታዕጠሽ ላ ስትይ ነበር። እኔ እየጠጣው አንተ ይጠመሃል፣ ይሄ በፍጹም ነገር ግን አሁን በኋላ ላይ ውሃውንም ወስደሽ የጠረግሽው ምክንያቱ ምንድን ነው? ይሄ ውሃ የኔ ነው ምናምን ወደሽ ሳይሆን በግድሽ ታመጫለሽ አይነት እንዳለሽ አይነት ራስሽ ነግረሽን ነው ከዛ በኋላ እንደዚህ ትላለ ብለሽ ከዛ ያንን እርምጃ የወሰድሽው። ልክ ነኝ? ከዚህ ሰውዬ ጋር እንደው እንደዚህ አይነቱን ሰው እኛ እንደሱ ሳንሳደብ ምን ሳንል ምን አይነት መልስ ነው ምሰጥ? እኔ ብለው እፍታህ ቁርአን። ዋው የመጀመሪያው ምክንያቱም ሙስሊም ነኝ ስለሚል ቁርአን ይፈት ለላ አነ ብሎ ኢትዮጵያ ሙሽ ዝባሊ ለው እንተ ብታረፍ ዲነክ ለው እንተ ብታረፍ ትቅራ ቁርአን ሹ ሓካ ለኢትዮጵያ ረቦክ እፍታህ ቁርአን ቢከፊሆ ይሄ በቃ ለሱ ይሄ መልስ ነው። በቃ ቁርአን ክፈት። ቁርአን ላይ ሱረቱል ማኢዳ 85 ቁጥር ላይ ስለ ኢትዮጵያኖች ምን ይላል መሰለሽ? ኢትዮጵያኖች ውስጥ በጣም ክብር ያላቸው እና ቁርአን በሚሰሙበት ወቅት የሚያለቅሱ የሆኑ ሰው አክባሪ የሆነ ንጉስም ያለባት የሆነ ገብቷቸዋል። እና ቀሳውስት እና እንደዚሁም ደግሞ የተለያዩ መናኩስት ሀቅ ሲሰሙ በጣም የሚያንገበግባቸውና የሚያለቅሱ የሆኑ ሰዎች አሉ። እናም እነዛ ናቸው የእኛ ሙስሊሞች በመካ በጣም አደጋ ሲደርስባቸው ነቢዩ መሐመድም ሂዱ ወደ ሀበሻ ፈኢነ ቢሃ መሊከን ላ ዩዝለሙ ዒንደሁ አሓድ ማንም ሰው እሱ ዘንድ የማይበደል የሆነ ወሚነ ለዚነ ቃሉ ኢና ነሳራ እነዛ ነሳራዎች ክርስቲያኖች ነን የሚሉ አሉ ወለተጅደነ አቅረበሁም መወደተን ሊለዚነ አመኑ ለአመኑት ሰዎች ልቦናቸው በጣም ቅርብ የሆኑ ሰዎች አሉ ይላል። እኔ እዚህ ላይ አንድ ነገር ትዝ አለኝና መናገር አለብኝ ግዴታ። እንትን ኖርማል የሆነ ላይፋችንን ካየ ነው ይሄ ትምህርት ምናምን ሳንጨምርበት ማለት ነው። ሰሞኑን አንድ ጁምዓ መስጊድ ለመሄድ ነጭ ልብስ ለብሼ ከኮሮናው በፊት ነው እና እንደ አጋጣሚ ከቤቴ ቆሻሻ ይዤ እወጣለሁ። ስወጣ መንገድ ላይ ልክ እንደሄድ ኮሪደሩን እያለፍኩ እያለ አንዲት ልክ እንደ አበባ አንዲት እህት ከፊት ትመጣለች። ክርስቲያን እህት ማለት ነው፣ ጎረቤቴ ናት። እንደ አጋጣሚ ላስቲክ የያዝኩት ላስቲክ ስስ ነበርና ብጥስ ብሎ ተዘረገፈ እንዳለ። ግን ምን እንዳደረገች ታውቃላችሁ? መታ ያዘችኝ። በፍጹም ኡስታዝ አንተ እንዳትነካው፣ ወደ መስጊድ እየሄድክ ነው፣ ንጹህ ሆነሃል፣ ታጥበሃልና ውዱህ እንዳይበላሽብህ ሂድ አለችኝ። እኔ ራሴ ጠርገዋለሁ ብላ ቆሻሻውን የበላሁት የጣልኩትን ይሄ ፓፓዬ ምናምን ሳይቀር በእጇ እኔ ቤት ገብቼ ስለምታጠብ ብላ ጠራርጋ ሄደች። ይህች ልጅ ክርስቲያን ናት። እንዴት ብዬ ነው የፈለገ የቁርአን ተማሪ ብሆን የፈለገ ሌላ ነገር ብማር የፈለገ እውቀት አለኝ ብል እንዲህ አይነት ተፈጥሯዊ የሆነ ኖርማል የሆነ የጎረቤት ግንኙነትና ይህችን ሴት የሰጠችኝን ፍቅር እንዴት ብዬ ነው እኔ በመጥፎ ልመልስ የምችለው ጤናማ ከሆንኩኝ ማለት ነው። ስለዚህ እራሳችን ሌላ ትምህርት ውስጥ ሁሉ ሳንከት ኖርማል የሆነው ላይፋችንን
የኖርማል የሆነው ሁሌ አብረን ያለነውን ህይወታችንን። በአሁኑ ሰዓት ግን በጣም በሚያሳዝን ሁኔታ የድሮ ታሪክ ስቦ እገሌ መንግስት እንዲያደርግ ነበር ብሎ ግን አብሮት ሲኖር የነበረውን የተጋቡትን ሳይቀር ሰዎች ከኔ ዘር አይደለህም ብለው የሚጎዳዱበት ሁኔታ ላይ የደረስነው በጣም ያሳዝናል። አበባ፣ በጣም ብዙ ሰዓት ያዝኩሽ እና የመጨረሻ ያው ብዙም ሰዎችንም እንዳናሰለች እንደው የምትይው ነገር ካለ የመጨረሻ እድል ልስጥሽ እና ፕሮግራማችንን እንጨርሳለን። እግዚአብሔር ልብ ይስጠን። ወደዳችሁም አሚን። ጠላችሁም እኔ እህታችሁ ነኝ። ወደዳችሁም ጠላችሁም እሱ ወንድማችሁ ነው። አለቅ ይህን ነው። ከዚህ በላይ እኔ ምንም አለም። እኔ የሌላ ሀገር ዜጋ ሰው ሲጎዳ፣ መንገድ ላይ የሆነ ነገር ሰው ሲያደርግ ስታይ ውስጥ ይሄ ይሰማል። ምክንያቱም ያ ሰው ነው አይደለም አንተ እርስ በራስ ልንጎዳዳ። ስለዚህ የእናትና አባቶቻችንን የጎረቤት መከባበር የጎረቤት መፈቃቀርን አንድ መሆናችንን የሰጡንን እኛ ለልጁ ልጆቻችን ዛሬ ቂምን ማትረፍ የለብንም። ምን አገባኝ እኔ ሚኒሊክ ስለሰራው ሚኒሊክ አፈር በርቶታል። ሌላ ይህም ሌላው ከኢህአዲግም ሰርቶ አልፏል። አለቀ። ዛሬ እኛ እኔና እናንተ ወጣት ነን። ወጣት ነው ሀገርን የሚገነባው። ወጣት ነው ኢትዮጵያን ቀጥ አድርጎ የሚይዘው ወጣት ነው። ስለዚህ እኔ በዚህ አጋጣሚ የምለው የሃይማኖት አባቶች ዝም አትበሉ። የሀገር ሽማግሌዎች ፕሊስ እኛ ያደግንበት አካባቢ የሀገር ሽማግሌ አይደለም የሰፈር ሽማግሌ፣ እስኪ ምን ላርግ፣ እንደዚህ ነው እስኪ እንማከር ተብሎ ብዙ ጊዜ ስብሰባ እየተደረገ ብዙ ነገር እያደረጉ ነው። እኛ እያየናቸው ያደግ ነው። ይህን ሁላ ባህሪ ይህን ሁላ እድገት አድገን ዛሬ ከየት የመጣ ጥላቻ ነው? ከየት የመጣ ነው? አንዱ ኪሱን ሊያሳብጥ እኔ የምሞትበት ምክንያት የለም። አያገባኝም። እስቲ እርስ በራስ ወንድ ከሆናችሁ እላይ ካላችሁት ተፋጁ እርስ በራሳችሁ። እነሱ ልጆቻቸውን አሜሪካን ደብቀው እኛ የእኛ ልጆች እናቴ ቅጠል ሸጣ ወገቧ ጎብጦ ያስተማራችሁ ልጅ ለምን አፈር ይግባ? እስቲ ወንድሞቻችን እህቶቻችሁን ሰብስቧቸው፣ አስገቧቸው፣ ቤት ይቀመጡ። ጸብ ከጸብ ምንም የሚገኝ ነገር የለም። ቆመ ከኔ ስወድቅ ቆመ ቪዲዮ ከምትቀርጸኝ እና እቀፈኝ፣ አንሳኝ። ይሄን ነው ከኛ የሚጠበቀው። እንደ ኢትዮጵያ እንዳንድ ሀገር ሆነ የምትኖረው እኛ ስንስማማ ብቻ ነው። ገብቷችኋል? መጥፎ ነገራችንን ቪዲዮ ላይ አታውጡ። እነዚህ ኢትዮጵያኖች እንድንባል አታድርጉ። በነውር አላደግንም እኛ፣ በጨዋነት ነው። እምነት አንድ እምነት እኛ እኮ በነውርነት ያላደግነው አንደኛ ሙስሊሙም በቁርአን ስላደገ ክርስቲያኑም በቤተክርስቲያን ውስጥ ስላደገ ነው። ገብቷል? ተው አንተ የእስላም ልጅ ነህ ተብለን አይደለም። ኑ ነይ ብለን ተገርፈን ነው። ሰው ቤትም ሄደን ተመተን ነው። ሌላው ይቅር እንኳን አዲስ ልብስ ስትገዛ ካስታወሳችሁ፣ አዲስ ልብስ ሲገዛልን ጎረቤት ገብተን ጉልበት ስመን ነው። ይህን ያህል ያደግንበትን ዛሬ ከየት የመጣ ጥላቻ ነው? ከየት የመጣ ነው? ወረቀት ለማግኘት አውቀንባችኋል። በቃ ወረግኘት ከሆነ ይሄ አይደለም። የሌላ ሀገር ዜጋ ነኝ ማለት ትችላላችሁ። በኢትዮጵያ አታሳቡ። የፈረደበት ከኛ ጎረቤቶች አሉ። ስማቸው ሲጠራ ስለሚያማቸው አልጠራቸውም። እነሱን ብላችሁ ወረቀት ማግኘት ትችላላችሁ። እንዴ ኢትዮጵያ ቴንኪው አበባ፣ በጣም ቆንጆ ቆንጆ ነገር ነው። ቆንጆ መልእክትን ያስተላለፍሽው ለእኛ። በነገራችን ላይ ያቺ ቪዲዮዎች ብቻ ራሱ ትበቃለች። በጣም ትልቅ መልእክት ነው ያስተላለፍሽው ለራስሽ፣ ለእኛ ሀገሮች ብቻ ሳይሆን ለዓለም በጣም ትልቅ ምሳሌ የሆነ ነገር ነው የሰራሽው። እና እንግዲህ በጣም በጣም ነው የማመሰግንሽ። በአጭር ሰዓት ውስጥ እንደዚህ አጣድፈን አምጥተንሽ ደስ ብሎናል ስለመጣሽ። ሌላም ጊዜ እንደዚሁ ተገናኝተን እናወራለን። ኦኬ፣ ችግር የለውም። የሆነ ነገር ያሰብኩት ነገር አለ። እሱን አሰባስብና ያኔ ፍሪደም ሆኜ እንደፈለግኩ ሆኜ የማወራበት ነገር ሲኖረኝ እንደዋወላለን፣ እንገናኛለን። እስከዛ ድረስ ሁላችንም በያለንበት እግዚአብሔር ይጠብቀን፣ አገራችንን ሰላም ያደርግልን። ሁሉም ሰላም ሆኖ ወደ ሀገሩ እንዲመለስ ነው፣ ወደ ሀገራችን እንድንገባ ነው የምንፈልገው። ሀገራችንን ኢትዮጵያ እግዚአብሔር አምላክ ይባርክ። እህት ወንድሞቼ ወዳችኋለሁ። ስምምነትን ይስጠን። ሌላ ምን እላለሁ? በጣም እናመሰግናለን። እኛም እንወድሻለን። በጣም ትልቅ ኢትዮጵያዊ እህታችን ነሽ። በጣም ትልቅ ትልቅ ስራ የሰራሽ ነሽ። የአባይ ጉዳይ ላይ ትልቅ ነገር ካበረከቱት ሰው ነሽ አንቺ። በነገራችን ላይ በታሪክ ማለት ነው ትልቅ ነገር ነው የሰራሽው። ሁላችንም እነሱ እንደሚሉት አይደለም
በዚህ ጉዳይ ላይ ልቦናችን አንድ ነው። ስለዚህ ገንዘብ ባስፈለገም ጊዜ ገንዘብ ሰጥተን ይህ ግድብ ግድቡ አልቆ ሁላችንም ወደ ሀገራችን ተመልሰን ግድቡ ላይ ሆነን ፎቶ እንነሳለን። ባንዲራችን ኢንሻአላህ። ይዘለዘው ባንዲራችን ኦኬ፣ ባንዲራ ጨመርሽበት? ያው ተገቢያለች ባንዲራ፣ ያ ይዣት እመጣለሁ። እንግዲህ በጣም ነው የማመሰግንሽ እህቴ አበባ፣ በጣም በጣም ቴንክ ዩ። ስለዚህ በጣም እንደውልሻለን። እንግዲህ ደህና ደህና ሁኚልኝ። እሺ፣ ደህና ሁኚ፣ እንደውልሻለን። ባይ ባይ። ኦኬ ቻው። ኦኬ ቴንክ ዩ። ራስሽን ጠብቂ። እሺ ቴንክ ዩ። ውድ ተመልካቾቼ እንግዲህ ያያችሁትን ነበረ እና የሰማችሁትን ነበረ ልናቀርብላችሁ የፈለግ ነው። አይ ቲንክ በጣም ብዙ ትምህርቶችን ያገኘንበት የሆነ ሀሳቦች ነው የተለዋወጥ ነው። በነገራችን ላይ ልክ ማንኛውም የኢትዮጵያ ሕብረተሰብ ውስጥ ያሉት ወንድሞቻችን እህቶቻችንን ማስታወሻዎች እንደምንሰጠው ሁሉና በነገሮቻቸው ላይ በጥንቃቄ እንዲሄዱ እንደምናስታውሰው ሁሉ በመንግስት ቦታም ላይ ሆነው ይህንን መለዮ ለብሰው ይህንን መለዮ ግን ያለ አግባብ የሚጠቀሙት ወንጀለኛን እንኳን ቢሆን ወንጀለኛውን በአግባቡ ይዞ ለፍርድ ከማቀረብ ውጭ የሆነ ነገር ምንም አይነት ለነሱ አደገኛ የሆነ ፖዚሽን ላይ ወይም አደገኛ የሆነ ሁኔታ ላይ ሳይሆን እሱን ማጥቃትም ሆነ እንደዚሁም አንዳንዴ በፎቶች ላይ እንደምናየው ፖሊሶች የሆነ አንድ ወጣትን ልጅ መሬት ለመሬት ጎተቱት ምናምን የሚሉትን ነገሮችን መስማት የለብንም እንደ ኢትዮጵያዊ። ያም ያመናል። ጥፋተኛ እንኳን ቢሆን ጥፋተኛውን በስነ ስርዓቱ ይዞ ፍርድ ቤት የማቅረብ መብት እንጂ ያለው አንድ ፖሊስ። ከዛ ውጭ ግን ረብሻ የፈጠረንም ሰው ቢሆን የማጥቃት የመግደል ወይም ደግሞ የማሰቃየት መብት የለውም። ስለዚህ ልክ ህብረተሰቡ ራሱን የሚፈልገውን መብት በስነ ስርዓቱና በጥሩ መልኩ እንዲያቀርብ እንደምንመክረውና እንደምንፈልገው ሁሉ ያንን ደግሞ መብት ደግሞ አጠያየቁም ሆነ ወይም የጠየቀው ነገር ልክ አይደለም የሚለውም የመንግስት አካልም ደግሞ በአደብ ወይም በስርዓቱና ህጉ በሚፈቅደው ሰርክል ውስጥ እንጂ ያንን በማይፈቅድለት መልኩ ማንንም ማጥቃት፣ መጠቃቃት ለሀገራችን ፈጽሞ የሚበጀው ነገር የለም። ስለዚህ ሁላችንንም አላህ ሰላም ይስጠን፣ ሁላችንንም ፍቅር ይስጠን፣ ሁላችንንም በአለን ፖዚሽን ሃይማኖትም ከሆነ ሌላ ስልጣንም ከሆነ ወይም የማንኛውም ስራ ከሆነ በታማኝነት ባለንበት ጉዳይ ላይ በተለይ ለህሊናችን ተገዝተን ጥሩ የሆነ ነገር ሰርተን ሀገራችንን ከሚያበለጽጉት ከሚያለሙት አይነት ሰዎች እንድንሆን እመኛለሁኝ። ይህንን ካልኩኝ ይብቃኝ። በጣም ረጅም ጊዜ ያዝናችሁ። እናመሰግናለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያኖች፣ የአባይ ንጉሶች ደህና ሆኑልኝ።